በጦርነቱ ሳቢያ ተቋርጦ የቆየው የመሰረተ ልማት ግንባታዎች ለማከናወን በተወሰነ መልኩ ስራዎች እየተሰሩ ይገኛሉ። የዚህ ማሳያ የሚሆን ደግሞ የመቀለ ከተማ አስተዳደር የ1.1 ቢሊዮን ብር ወጪ በማድረግ በመቀለ ከተማ 70 ካሬ ለሚገኙ ከ30,000 በላይ ወገኖች የውሃ ፍሳሽ አገልግሎት እንዲያገኙ በማለም ከመቀለ ውሃና ፍሳሽ ጽፈት ቤት ጋር ውል ተፈራርመዋል። እንደ ካቢኔ አስተዳደር ደግሞ ፕሮጀክቱ በአንድ ዓመት ውስጥ እንደሚጠናቀቅ ታቅዶ እንዲሰራ በመግባባት ላይ እንደሚገኙ የመቀለ ከተማ አስተዳደር ምክትል كنتيبا أتو إلياس كحساي قلتوال من محدار كتما مغلا حدا نتو حدا بيلين بر بجيتو يا مقالة كتما أستدادر عند نتب عند بيليان بر بجيت مدبو يوحا فساش زرقاتا لمقالة سبع كاري أكبابي كسراساشي بلاي هزب لما قلقلنو يسمي من نتول تفرار من عند أستدادر ودى سراقبتن هزب تتقامي لما درق يسراني اللنو بروجوكتوم بعند عمت وستتانا قو لهزب أقلقلوتن دي ستنو أكدن يتنكسا قسن يمن نقنيو يا مقالة كتما مزاقا جابيت راس كياج أتو ورس قبرت أدقان ببكولاتشو يتليايو يمسر تلمات قنبات أسراوش يتسرو اندمي قنيونا يوحا فساش زرق ከታስራ ደግሞ አንዱ መሆኑን በመጠቆም ይህም የህዝብን ችግር በተወሰነ መልኩ ለመፍታት እየተሰራ ያለ በጎ ስራ መሆኑን ተናግሯል። የመንገድ የመብራት እንደዚህ ስራዎችን ማስቀጠል ዛሬ በመቀለ ከተማ በሁለት ክፍለ ከተሞች በሐድነት ክፍለ ከተማና አድሐቅ ክፍለ ከተማ በሚባሉ ቦታዎች የሚኖር ሚዘር መንደር ተብሎ የሚታወቀ አካባቢና ዛው አካባቢ ያሉ ከገጠር ወደ ከተማ የገቡ ማህበረሰባችን የከባድ የውሃ ችግር ስላለበት የውሃ አቅርቦትን ለማሻሻል የውሃ መጠጥ ፕሮጀክት ይዘን ነው ዛሬ ከከተማችን የውሃና ፍሳሽ አገልግሎት ቤት ጋር የመግባቢያ ስምምነት የፈረምነው። ከመቀለ ህዝብ ብዛት አንጻር ያለው ፍላጎትና ከሚቀርበው የውሃ መጠን አኳያ ብዙ ርቀት ያለው ጉዳይ መሆኑን የገለጹት የመቀለ ውሃና ፍሳሽ አገልግሎት ስራ አስኪያጅ ዶክተር አሸናፊ ዘአብርሃ ለችግሩ መፍትሄ እንዲሆን የመቀለ ከተማ አስተዳደር የወሰደውን እርምጃ ለሌሎች አርአያ የሚሆን ተግባር ነው ሲሉ አብራርተዋል። ከተማችን በጣም ሰፊ የሆነ የህዝብ ቁጥር ያለበት የቀን ፍጆታ እንኳን ብንወስድ ዲማንድ የምንለው ከ120,000 ሜትር ኪክ ፐር ዴይ የሚጠይቅ ተጨባጭ አሁን ያለን ሽፋን ግን ወደ 30,000-35,000 ሜትር ኪክ ፐር ዴይ የሚሆን ነው። ስለዚህ በአቅርቦትና በዲማንዱ ያለው ልዩነት በጣም ሰፊ ነው። ስለዚህ ጽሕፈት ቤቱ ከሚመለከታቸው አካላት ይህንን ችግር ለመፍታት ሰፊ የሆነ ጥረት እያደረገ ነው። የዚህ አካልም ከመቀለ አስተዳደር እንዲሁም ከሚመለከታቸው የክልል አካላት እየተነጋገርን ያለው የውሃ አቅርቦት በውሱ መልኩ ለማሻሻል እየሰራ ነው። ዶክተር አሸናፊ አክለውም ለችግሮች ዘላቂ መፍትሄ እንዲበጅላቸው ከሚመለከታቸው አካላት አስፈላጊው ስራ ሊሰራ ይገባል ሲሉ ጠቁመዋል። አሁን የተወሰኑ የፌዴራል መንግስትም ስፔሻሊ ዓለም ባንክ የሚባል ፕሮጀክት አለ። የተለያዩ ፕሮጀክት ፕሮፖዛል እየጻፍን እስካሁን በቅርብ ቀን እንኳን ብናይ ከ130 ሚሊዮን በላይ የሚገመት ሚሽነርና ንብረት በድጋፍ መልክም ከሚኒስትር ውሃና ኤነርጂ አግኝተናል። በዘላቂ መቀለ ከተማ ያለን የውሃ ችግር መፍታት የሚቻለው ግን በሁለት መንገድ ነው። አንደኛው የገረብ ግባ ፕሮጀክት ወደ ስራ ማስገባት፣ ሁለተኛ ደግሞ ከዛም አለፍ ብለን መቀለ ከተከዘ ውሃ ማግኘት እንዳለባት ማሰብ፣ ማቀድ፣ ዲዛይን ማውጣት መተግበር እንዳለብን ይህን ለመስራት ደግሞ ከሚመለከታቸው የክልልም የፌዴራል መንግስትም ሀሳብ እያቀረቡ ነው ያለ ነው ማለት ነው።